በዛሬው ቪዲዮ ከመጋቢት 13 እስከ ሚያዝያ 12 የተወለዱ ህጻን ልጆች ምን አይነት ባህሪ እንዳላቸው ምን እንደሚያስፈልጋቸውና አስቸጋሪ ነገራቸው ምን እንደሆነ በግልጽ ነግራችኋለሁ። ዝግጁ? ኮከባቸው ኤሪስ የሆኑ ልጆች የኤሪስ ልጅ ከመጋቢት 13 እስከ ሚያዝያ 12 የተወለዱ ልጆች ኤሪስ ልጆች የሆነ ቀን አሁን ወዳለንበት ዝምተኛና ራስ ወዳድ ዓለም መጡ። የሆነ ቀንም ጥዑም ዜማ ፈለቁና የሙዚቃ ልብሳቸውን ለብሰው ወጡ። የሚሰማቸው ሰው ግን አልነበረም። የቻሉትን ልጆችን ለማግባባት ሞከሩ፣ አልሆነም። ከዛ በራሳቸው መታተር ጀመሩ። የወደዳቸው ሰማቸው፣ ግማሾቹ ሸሹአቸው፣ ቀሪዎቹ ዳር ይዘው ቆሙ። እነሱም ችሎታቸውን ስለሚያውቁ ገፍተው መታተር ጀመሩ። ይሄ ታሪክ ኤሪሶችን ይገልጻቸዋል። ኤሪስ ልጆች አካባቢያቸውን በደንብ ይረዱታል፣ በደንብ ይገነዘቡታል። ምክንያቱም ሁሌም ሩጫ፣ ሁሌም እርምጃ ላይ ናቸው። ይሄንንም ሲያደርጉ በሚገርም ኃይል ስለሆነ ወላጆቻቸውን ማሸማቀቃቸው የማይቀር ነው። ከፊታቸው ያለው ማንኛውም እንቅፋት ሆነ ችግር አያቆማቸውም። እንዴት ከእህትና ከወንድሞቻቸው ጋር መግባባት እንዳለባቸው አቅጣጫ ስቷቸው ያስፈልጋቸዋል። ማየት የሚፈልጉት እዛ ምን አለ፣ ምን እየተከናወነ የሚለውን እንጂ እዛ ሄጀ ምን ይደርስብኛል የሚለውን አይደለም። ኤሪስ ህጻን ልጆች ቤቱን ብቻ ሳይሆን ጓደኞቻቸውን ሳይቀር መምራት ይፈልጋሉ። እንደ ንጉስና ንግስት እንሁን ለሚሉት ትግስት የላቸውም፣ ግትርነትም አያጣቸውም። በሙከራና በማየት የሚማሩ ናቸው። አዲስ ነገር አሳዩአቸው ይለምዱታል፣ ይሞክሩ። ለምሳሌ ስዕል መሳል ይወዳሉ። ብሩህ አእምሮ ያላቸው እነዚህ ኤሪሶች ስናናግራቸው ጥንቃቄ ልናደርግ ይገባል። የሰሙትን ወይም የገባቸውን ለማድረግ ቅንጣት ያለ አያንገራግሩም። እነሱ ያሉበት ቤትም በተለያዩ ድራማዎች ብጥብጥና ትዕይንት የተሞላ ነው። ቤቱ አይረጋጋም። በተለይ ቤት ውስጥ የሚደግፋቸው ሰው ካገኙ ቀውጤ ነው የሚያደርጉት። አበረታች ቃላትና ድጋፍን ይሻሉ። ችግሮችን በራሳቸው መንገድ ይፈታሉ። ባሰቡት መንገድ ነገሮች መሄድ ካልቻሉ ይበሳጫሉ። ኤሪስ ልጆች ትኩረትን ይፈልጋሉ። ለሰሩት መልካም ስራ ሽልማት ቢያገኙ ደስተኞች ናቸው። ለሽልማት ብለው ግን አይሰሩም። በባህሪና በሚያሳዩ ጥሩ ክንዋኔ ማባባያ ቢደረግላቸው ምርጥ ውጤት ያመጣሉ። በጉልበት ግን ኤሪስ ልጆች አስቸጋሪ ናቸው። እነርሱም ድንጉጥ ነው የሚሆኑት። ኤሪስ ልጆች ቆራጥ ብቻ ሳይሆኑ በትለምኗቸው እንኳን አላደርግም አልፈልግም የሚሉ ናቸው። ወላጆች ይሄን ጊዜ ምን ሆነው ነው ሳይሆን ራሳቸውን ጭምር ምን ሆነን ነው ማለት ያስፈልጋቸዋል። ኤሪስ ልጆች በቤተሰቦቻቸው እንደሚገረፉና እንደሚቆጡ እያወቁ እንኳን ንግግራቸው ግልጽ፣ ግዴለሽና አስደንጋጭ ነው። በዞዲያኩ መጀመሪያ ላይ የሚገኙት እነዚህ ዲፕሎማቶች ማንኛውንም ሁኔታ ግልጽና ባልተወሳሰበ መልኩ አስረዷቸው፣ ያለበለዚያ ግር ይላቸዋል። ኤሪሶች በተለምዷቸው ትልቅ አቅም፣ ነገር ግን ዝቅተኛ ሁኔታዎችን የማቀናጀት ልምድ ነው ያላቸው። አእምሯቸውን እንዴት ከአካላቸው ጋር በቀደም ተከተል ማስኬድ እንዳለባቸው እንዲረዱ እንደ ዳንስና የተለያዩ ስፖርቶችን ቢሰሩ ጥሩ ልምድ ያዳብራሉ። ለምሳሌ ኳስ የሚጫወቱ ከሆነ እንዴት ጎል ማግባት እንዳለባቸው ብቻ ሳይሆን እንዴት ማቀበልና ፓስ ማድረግ እንዳለባቸው ማወቅ አለባቸው። ውጤቱን ብቻ ሳይሆን ፕሮሰሱንም መገንዘብ ይኖርባቸዋል። የለንል አስትሮሎጂ ቀጣይ የትኞቹን የዞዲያ ከጻናት እንዳቀርብላችሁ እንደምትፈልጉ ኮሜንት ላይ መግለጽ ይችላልላችሁ። በተሻለ ቪዲዮስ ከመንገናኝ ሰላማችሁ ብዝት ይበልልኝ። ቸር ቆዩልኝ።